ስሜ መኮንን የለውም ሞሰን ይባላል። የአማራ ብድርና ቁጠባ ተቋም ዋና ስራ አስፈጻሚ። እንግዲህ አማራ ብድርና ቁጠባ ተቋም ብቻ ሳይሆን የማይክሮ ፋይናንስ ኢንዱስትሪ የዛሬ 24 እና 25 ዓመት በፊት ምንም አልነበረም ማለት ይቻላል። ከናቱም በዛ ወቅት ኢኮኖሚው ዶሚናንትሊ ያው ጋቨርንመንት ሌድ ስለነበረ አርሶ አደሩ በዝቅተኛ ደረጃ የነበረ ፕራይቬት ብለን ልንጠራው የምንችለው ኢኮኖሚ ሴክተር ነው። አርሶ አደሩና አግሪካልቸሩ ዶሚናንትሊ በአግሪካልቸር ማን ነው በአርሶ አደሩ የሚመራ አግሪካልቸር ነው የነበረው። በጣም በተበታተሰ መንገድ የሚተገበር የእርሻ እንቅስቃሴ እና በዚህ ወቅት ፋይናንሻል ሴክተሩ ላይ በባንክ ደረጃ እንኳን 3 ብቻ ናቸው የነበሩት ማለት ይቻላል። እነዚህም ዋናው ኮመርሻል ባንክ ኦፍ ኢትዮጵያ፣ ልማት ባንክ እና ሶስተኛው ቢዝነስ እና ኮንስትራክሽን ባንክ የሚባሉት 3ቱ ናቸው በፋይናንሻል ኢንዱስትሪ ውስጥ የነበሩት። ለታሎን ማለት እንግዲህ ሁለት አይነት የፋይናንሻል ኢንዱስትሪ ባህሪ አለ። አንዱ በማክሮ ሌቭል ወይም በኮንቬንሽናል ደረጃ የምናያቸው አሁን የጠራኋቸው ናቸው። በማይክሮ እና ዝቅተኛ የህብረተሰብ ክፍል በማገልገል ደረጃ ደግሞ የሚኖረው የፋይናንሻል ኢንዱስትሪ ባህሪ በወቅቱ ምንም አልነበረም ብቻ ሳይሆን ዝቅተኛ የህብረተሰብ ክፍል ምንም አይነት ፋይናንስ አገልግሎት የሚያቀርብለት አደረጃጀት አልነበረም። ስለዚህ እንግዲህ ወቅቱ እንደምናስታውሰው 1983 ዓመተ ምህረት ያው የኮማንድ ኢኮኖሚ ነበር። ያው በደርግ ጊዜ እዝ ኢኮኖሚ ማለት መንግስት በጥንካሬ የምናየው ያው ዶሚናንት የሆነ ፉል ኮንትሮልድ 100% በቁጥጥር ስር የዋለ ኢኮኖሚ ነበረ። በዚህ ውስጥ ፕራይቬት ኢኮኖሚ አክተሮች የሚንቀሳቀሱበት አማራጭም ተስፋም አልነበረም፣ ምክንያቱም በህግ የተገደበ ስለነበረ ማለት ነው። እንዲያውም ትዝ ይለኛል ከ500,000 ብር በላይ ኢንቨስት የሚያደርግ ማንኛውም ፕራይቬት ሴክተር ወይም ደግሞ የግል ባለ ንብረት ኢንቨስት ማድረግ አይችልም። እስከ 500,000 የተገደበ ነበረ። ከዛ በኋላ ኢህአዴግም ከመጣ በኋላ ለፕራይቬቱ የተሰጠው እድል ሰፋ ያለ ቢሆንም ነገር ግን ስቲል ማዕቀቦች ነበሩ። ምክንያቱም በኢህአዴግም ሰፋ ያለው የኢኮኖሚ ድርሻ በመንግስት ቁጥጥር ስር ስለነበረ አቅምም ስላልነበረ በፕራይቬቶቹ የካፒታል ኢንቨስትመንት ለማካሄድ ጥሪት ስላልነበረ ያን ያህል የጎለበተ ነው ብሎ መውሰድ አይቻልም። ዞሮ ዞሮ 3 ባንኮች እንደነበሩ ቀደም አስተውሻለሁ ስለ ፋይናንሻል ኢንዱስትሪ ስለሆነ ፎከሳችን። በዚህ ወቅት አርሶ አደሩ መሬት ያው በፕራይቬት ደረጃ የመንግስትና የህዝብ ነው በሚለው ፕሪንሲፕል አርሶ አደሩ የማረስ የመጠቀም መብት አለው። ነገር ግን የመሸጥ መሬት የመሸጥ የመለወጥ ምንም አይነት መብት የለውም። አሁንም ያው በተመሳሳይ እየቀጠለ ያለ ነው። ነገር ግን እርሻውን አስፋፍቶ ምርታማ አድርጎ ውጤታማ አድርጎ ያደገ ለመሄድ ግብአት ያስፈልጋል። ግብአቶቹ ደግሞ የምርጥ ዘር፣ ማዳበሪያ፣ ኬሚካል፣ ፔስትስ እነዚህ እንትን የሚከላከሉ ተባዮች፣ ጸረ ተባይ የሆነ ኬሚካል ያስፈልጋል። ለኢሪጌሽን የሚያገለግል ሞተር፣ ውሃ ፓምፕ ምናምን የመሳሰሉ እና እነዚህን ግብአቶች ለመግዛት ገንዘብ አልነበሩ አርሶ አደሩ። መንግስት በቀጥታ ሊያቀርብለትም አይችልም፣ ምክንያቱም የመንግስትም አቅም ውስን ነው። ሁለተኛ እንደ ሲስተምም አይቻልም። መንግስት በነፃ እየሰጠ ወይም እያበደረም ለማስመለስ ባህሪው አይፈቅድም፣ ምክንያቱም የፋይናንስ ራሱ በባህሪው ፕሮፌሽን ይጠይቃል። ፕሮፌሽናል ሆነ ካልሰራኸው ይወድቃል። እና በዚህ ጊዜ ባንኮቹ ዋነኞቹ ባንኮች 3ቱ ያልኳቸው
ሶስት ለአርሶ አደሩ የማይመች ባህሪ ነበራቸው ለአርሶ አደሩ ወይም ለዝቅተኛ ህብረተሰብ ክፍል የማይመች ባህሪ ነበራቸው አንዱ ባህሪያቸው ከተሜነት ባህሪያቸው ነው ከተማ ላይ ብቻ የነበሩ ናቸው እንደውም ትዝ ይለኛል አማራ ማነው አማራ ክልል ላይ 35 ቅርንጫፍ ጽህፈት ቤቶች ብቻ ናቸው የሶስቱ ተደምረው የነበሩት አማራ ክልል ደግሞ እንደምታውቁት ትልቅ ክልል ነው ሰፊ ነው ሰፊ ህዝብ ያለው ክልል ነው አርሶ አደሩ በጣም ቁጥሩ ከፍተኛ ነው የመሬት ስፋቱም ቀላል አይደለም እና ይሄንን ህብረተሰብ የሚያገለግል ሊሆን አይችልም ያደረጃጀት ማለት ነው ስለዚህ ከተሜነት ባህሪ ነበረው ሁለተኛው ባህሪው ብድር ሲሰጥ በኮላተራል ካልሆነ በስተቀር አይሰጥም ክራቱም መያዣ ይፈልጋል መያዣው ደግሞ ለ100 ብር 125 ብር ለ100 ብር 150 ብር መያዣ ይጠይቃል ስለዚህ መያዣው በ125% እና በ150% ማስያዝ የሚችል ህብረተሰብ ክፍል ደግሞ የለም አሴት ያለው ሰው ነው ጥሪት ያለው ሰው ነው ማስያዝ የሚችለውና ይሄ ሁለተኛው ባህሪ ስለሆነ በዚህ ባህሪው ምክንያት አርሶ አደሩ ሊሳተፍ አይችልም እዚህ አገልግሎት ላይ ሶስተኛው ባህሪው እያንዳንዱ ለብድር የሚጠየቅበት ፕሮጀክት የተጠና ፕሮጀክት መሆን አለበት ማለት visible መሆን አለበት ስለዚህ feasibility study መጠናት አለበት ማለት business plan ማቅረብ አለበት ይሄ business plan አዋጭ መሆኑን ማሳየት አለበት የኢኮኖሚ አዋጭነቱን የኢኮኖሚ የፋይናንስ አዋጭነቱን በማህበራዊ አስፔክቱም ያለውን ጥልቅ ትንታኔ ማቅረብ አለበት ይሄን ለማቅረብ ደግሞ አርሶ አደሩ አቅሙም ችሎታውም ነባራዊ ሁኔታውም አይፈቅድለትም ስለዚህ በእነዚህ ሶስቱ መሰረታዊ ችግሮች ይሄ ሴክተር የኮንቬንሽናል ሴክተር የተባለው አገልግሎት ሊሰጥ አልቻለም አርሶ አደሩ ከዚህ አገልግሎት ውጪ እንደሆነ አረጋግጠን ስለዚህ የሆኑ ምሁራን ሞቢላይዝ አደረግንና አደረጃጀንና ጥናት እንዲያጠኑ ተደረገ ጥናት ሲያጠኑ ወደ 29 ወረዳዎች ተመረጡ 10 ዞን ነበረ በጊዜው በ10 ዞን ላይ 29 ወረዳዎች ተመርጠው በደንብ ተርሞፍ ሪፈረንስ ተዘጋጅቶ በኩዌሽነሪ እያንዳንዱን አርሶ አደር አድሬስ በተደረገበት አግባብ ችግሮቹን በደንብ ተጠይቆ በኢንተርቪውም በኩዌሽነሪም በግሩፕ ዲስከሽን ኮንትሮል ግሩፕ ዲስከሽን እና የመሳሰሉት እነዚህ በሙሉ ሜቶዶሎጂ ተጠቅመን መጨረሻ ላይ የመጣው ውጤት አርሶ አደሩ በከፍተኛ ደረጃ አገልግሎት ይፈልጋል በጣም ሬዲ ነው አገልግሎቱን ለመውሰድ አገልግሎት መውሰድ ብቻ ሳይሆን አገልግሎቱንም በብድር መልኩ እንዲቀርብለት ብድርም ከወሰደ በኋላ ለመመለስ ዝግጁ እንደሆነ በሚያገኘው የፋይናንስ ግብአትም ተጠቅሞ ውጤት ለማምጣት ዝግጁነት እንዳለው በሚያመለክት መንገድ 89% አካባቢ ዲማንድ እንዳለ አረጋግጠ ስለዚህ ይሄ ዲማንድ ካለ ክፍተት መኖሩን ካረጋግጠን ስለዚህ ለአርሶ አደሩ የሚመች አገልግሎት መፍጠር አለብን አደረጃጀት መፍጠር አለብን ፕሮዳክት የፋይናንስ ፕሮዳክቶችን ቀርጸን መግባት አለብን ብለን በዚህ መንገድ ነው የተጀመረው እና ጅምሩም በፓይለት አደረግን መጀመሪያ ዝም ብለን ራሽ አላደረግንም ቢኮዝ እንደዚህ አይነት አዲስ አገልግሎት ሲመጣ መጀመሪያ ጥናት ታጠናለህ ከጥናቱ ቀጥለህ የሚመጣው ነገር ቴስት ታደርጋለህ ፓይለት ከፓይለት በኋላ ሮል አውት ታደርጋለህ ወይም ደግሞ ታስፋፋለህ ማለት ነው ስለዚህ በዚህ ስቴፕ በጥናቱ ስቴፕ መሰረት ሳይንቲፊካሊ በአግባቡ ስለሄድንበት የመጀመሪያው ቴስት የተደረጉ 6 ወረዳዎች 6 ወረዳዎች ላይ ቨሪ ሳክሰስፉል ስለሆን ከዛ በኋላ ወደ 10 ወደ 14 ወደ ምናምን እያሳደግን ሁሉንም ወረዳዎች ለመድረስ ችለናል ማለት ነው አው እንደውም በጥናቱ ላይ የተካተተው ሌላ ክፍል ነበር ዲማንድ 89% ነው ብያለሁ በጥናቱ የተረጋገጠው ነገር ግን ዲማንድ ኦኬ 89% ነው ግን አሁን ማን ነው ይሄንን ጋፕ ፊል እያደረገ ያለው ማን ነው አማራጮች አሉ ወይ እኛ ከመግባታችን በፊት ምን አይነት አማራጮች አሉ ከኮንቬንሽናሉ ውጪ ምን አማራጮች አሉ ብለን ማጥንተን ነበር ዶክመንቱ ላይ በደንብ ተሰንዶ ያለ ነው እና 3 አማራጮች እንደነበሩ ማረጋግጠናል አንዱ አማራጭ
ከቤተ ክርስቲያንና ስሞል ኒጆስ የሚባለው ቤተ ክርስቲያን ነበር በጊዜው ቤተ ክርስቲያን ነው ኦርቶዶክስ ቤተ ክርስቲያን ለማለት ነው ያበድሩ ነበር ማለት እንግዲህ እሱን ዝርዝር መሄድ አልፈልግም ያስከዳል አያስከድም ይለውንም ተገቢም አይሆንም ምክንያቱም ጀስት የነበረው ነባራው ሁኔታ ለማመላከት ብቻ ነው ስሞል ኒጆስ የሚባለው አለ ስሞል ኒጆስ እና ቤተ ክርስቲያን አንድ ላይ አድርገን ያየናቸው እነዚህ ትንንሽ ብድሮች ተጣሉ ባንድ ቀበሌ ውስጥ ገብተው 10 ሰው ከሰጡ ማክሲመም ነው ለምሳሌ ወረዳ ውስጥ 50 ቀበሌ ከ30 እስከ 50 ቀበሌ ቢኖር ከነዚሁ ቀበሌዎች ውስጥ አንዱ ቀበሌ ብቻ ይገቡና በጣም ውስን የሆኑ ቁጥር ያላቸው ረሰብ ክፍሎች ይደርሳሉ ይሄ አንድ የቤተክርስቲያን እና የኒጆ አማራጭ ነው ሁለተኛው አማራጭ የቤተሰብ አማራጭ ነው ቤተሰብ እርስ በርስ ይበዳደራል relatives ይበዳደራሉ ይሄ ሁለተኛው አማራጭ ሶስተኛው አራጣ ነው እና እነዚህን ሶስት አማራጮች ሁሉንም ፈተሽናቸው የትኛው ነው የተሻለ አማራጭ የነበረው የትኛው ነው ሰስቴን ያደረገው የትኛው ነው በአሰራርና በመመሪያ የተደገፈው አሰራር ያለው ህግ ያለው ማለት በዛው ኮንቴክስት ማለት ነው ህግ ያለው የትኛው ነበር ብለን ደሞ እነሱን አየን ስናይ የኤንጂኦና የቤተክርስቲያን ብድር ይሰጣል እንጂ አይሰበሰብም ልቅ ነው መመሪያ የለውም አሰራር የለውም የሆነ የልማት እንቅስቃሴ ለምሳሌ ውሃ ለማልማት ፈልገው እዛ አካባቢ ከደረሱ ከልማት በጀቱ ውስጥ 10% ለብድር ይሰጣሉ ከዛ በኋላ ሄደው አይጠይቁም እንዴት እንደተጠቀሙበትም አያዩም ብድርም አይመለስም ስለዚህ ይሄ የተሰጠ የነበረው ብድር ከርዳታ የተለየ አይደለምና ህብረተሰቡን አዲክትድ እንዲሆን ማለት ሲንድሮም የዚህ የዲፔንደንሲ ሲንድሮምን በከፍተኛ ደረጃ እንዲጎለብት አድርጎታል እና ችግር የፈጠረ ነው ብለን አየ ሁለተኛው ሪሌቲቭስ ነው ሪሌቲቭስ ላይ በቤተሰብ አሰራር ይሄን ያህል የለውም ግን በቤተሰብ ኖርም አለ አሰራርና መመሪያ ባይኖርም ኖርም አለ ለምሳሌ ቤተሰብ ጉባኤ ብለው የቤተሰብ እንትን አለ የጋራ ማህበር አይነት ነገር ይኖራቸዋል ኮሚቴ በችግር ጊዜ ይገናኛሉ በሐዘን ጊዜ በደስታ ጊዜ ስለሚገናኙ አንዱ ቤተሰብ ከሌላ ቤተሰብ ወስዶ ያስቀርም ብድር ወለድ የለውም በነጻ ይሰጣል የቤተክርስቲያን ትንንሽ ወለድ አለው የኒጆ ምንም አይመለስም ፍርሃት የለውም ክትትል የለውም ድጋፍ የለውም ይሄኛው አሰራር የለውም ግን ኖርማል ነው ናቹራል ሆነ ኖርም በዛ ኖርም መሰረት ይመለሳል አራጣ ብድር ጋር ስንሄድ አራጣ ብድር እንደየ ፍላጎት ይሰጣል መያዣው በጣም ታይት ነው በጣም ታይት ነው ክትትሉ እጅግ እጅግ ከፍተኛ ነው ለምሳሌ መሬት ላይ በዚህ አመት ማርሰው ምዘራው ማርስበት በሬ የለኝም በለካል 10000 ብር ሰጣለሁ 50000 ብር አድርገ ተመለሳለህ ወይም ለምሳሌ አንድ በሬ ዋጋ ሰጣለሁ 3 በሬ አድርገ ተመለሳለህ አይነት ነገር ኢንካይንድም ይዋዋላሉ በገንዘብም ይዋዋላሉ አራጣ ብድሩ በጊዜው 448% አይነት ነው በአመት 448% እና እጅግ ከፍተኛ ኤግዞርቢታንት ማለት አራጣ ተበድሮ የከበረ የለም አራጣ ተበድሮ ከችግር የወጣ የለም ቢኮዝ ፋይናሊ ህይወቱን ይቀጥላል እስትንፋሱ እንዳትቆም ያረጋል ተወሰነ ደረጃ ግን ፋይናሊ ሞት ነው ቢኮዝ ያንን ያህል አራጣ ብድር መክፈል ስለማይችል መሬቱን ይወርሳል ወይም ደግሞ ለረጅም ጊዜ በኪራይ መንገድ ይወስድበታል ያንን ያከራየ እሱ ስደት ይሄዳል እና ቤተሰቡን ሎሌ ያረጋል በጉልበትም እንዲከፍሉ ያረጋል ስለዚህ በጠቅላላ ስሌቨሪዝም ነው የባርነት ስርዓት የባርነት ግንኙነት ይመሰረታል ማለት ነው እና ዋናው አላማችን ደግሞ ይሄንን ያራጣ ስርዓት መበጣጠስ ነው አንዱ ከኮንቬንሽን አገልግሎቱ ዲማንዱ አለ ያለው አማራጭ እነዚህ ሶስት ናቸው የቤተክርስቲያኑ በጣም ትንሽ ነው የቤተክርስቲያንና የኒጆ ትርጉም የለውም ቢኮዝ ከተተለም ድጋፍም የለውም እንትን የዲፔንደንሲ ሲንድሮም አጎልብቷል ትርጉም የለውም ስለዚህ አራጣ ብድሩን መበጣጠስ አለብን ብለን ገብተናል እና ከዚህ አኳያ
ለኛ ትልቁ ቻሌንጅ የነበረው ሁለት ነው። በአንድ በኩል አራጣ በዳሪዎች በከፍተኛ ደረጃ ይጣሉናል። ስለሚጣሉን ስራችንን ለማሰናከል የማይሞክሩት እንቅፋት የለም። በጥቅም የሚገናኛቸውን በሙሉ እየሰደዱ በቤተሰብ ደረጃ ይዘምቱባል። ውስጣችን ገብተው ሊበጣጥሱ ይፈልጋሉ። የኛ ስርዓት እንዲከሽፍ ያደርጋሉ። ይሄ አንዱ ነው። ሁለተኛው ደግሞ ዲፔንደንሲ ሲንድሮም ላይ ያሉ ሰዎች ልክ እንደ እንጆው ነው የሚሆነው ብድሩ ብለው በማሰብ ለመመለስ ያላቸው ዝግጁነት ዝቅተኛ ነው የሚሆነው። ስለዚህ ሁለቱንም እንዳሉ አውቀናል። ስንገባ እንዳሉ ስላወቅን ችግርም እንደሚሆኑ ስለገመትን ለነዚህ መውጫ ስትራቴጂ ነድፈን የገባነው። ለነዚህ መውጫ ስትራቴጂ ምንድነው ብለን አሰብ። በመጀመሪያ ደረጃ ለእንጆውና ለእንደዚህ ለጥገኝነት ለለመዱ ህብረተሰብ ክፍሎች እነዚህን ሰዎች መጀመሪያ ላይ ባን ደርሳቸው እንጆውና በተለይ ቤተክርስቲያን በመታወድርበት አካባቢ ልቅ በሆነበት ፍርሃት በሌለበት አካባቢ ላለመግባት ወሰን። ብንገባም ይሄ አይነት ባህሪና ይሄ አይነት ካልቸር በሌላቸው አካባቢ መርጠን መግባት አለብን የሚል ነው። ይሄ አንዱ መንገድ ነው። ሁለተኛ ወደ አራጣ ስንመጣ አራጣ በዳሪዎችን በሙሉ ስካን አደረግናቸው ማፕ አደረግናቸው። ስለዚህ እነዚህን አካላት በህግም እንዲጠየቁ ለማድረግ በመክርም ረገብ እንዲሉ እኛ አሁን የነሱን ስራ በሙሉ ለሙሉ ለማጥፋት አልመጣንም። ህብረተሰቡ እስከፈለጋችሁ ድረስ ለትየዱ ትችላላችሁ እናንተ ተወዳዳሪ ነን የሚል እናንተን እንወዳደራለን እና የፈለጋችሁ ሰው መርጧችሁ ከሄደ ወለድ ጉድ ግን እናንተ ለማጥፋት አልመጣንም ብለን ከነሱ ጋር ኮንሰልቴሽን አካሄደ እና በዚህ ኮንሰልቴሽን መሰረት እንጆቹ የሌለበት ሲንድሮሙ ዝቅተኛ በሆነበት ካልቸሩ በደንብ ስታብሊሽ ባደረገበት ጥሩ ካልቸር ባለበት ስነ ምግባር ባለበት አካባቢ ገብተን እሱን አቺቭ አድርገናል። ይሄኛውን የአራጣ በዳሪውን ከነበረው 400 ምናምን ፐርሰንት እስከ 60% እንዲወርዱ አድርገናል። ቢኮዝ ኮምፒቲሽን ሆነ። እኛ በጊዜው 12% ነበር የምንሰጠው ስንጀምር ባንክ 16% ነበር የሚሰጠው እና የኛ ዝቅተኛ ነበር። በኋላ እየከሰርን ነው ምንሰጠው ባይ ዘ ወይ በጣም ከፍተኛ ኪሳራ እንከስራለን። ግን ለነገሩ ይሄን ነገር ስታብሊሽ ማድረግ አለብን። ብድራችን እስከ ተመለሰ ድረስ ብንከስርም ችግር የለውም ብለን በ12% አራጣ 12% በአመት ማለት ነው። አራጣ 60% ነው ባንክ 16% ነበር። በዚህ ቀስ ይያልን ህብረተሰቡን እየተረዳን እየተገነዘበን አማራጭ ጥሩ እንደሆነ ያወቀ በቀስ ወደኛ እየመጣ ሪፔመንቱም የብድር አመላለሱም ሳክሰስፉል በሆነ መንገድ 100% ነው። እነኚህ 6 ወረዳዎች ላይ 100% በቅርብ ጊዜ ነው እየተበላሸ የመጣው ምልክ እንደዚህ ከ100% ዝቅ ያለ የብድር አመላለስ አቺቭ እየተደረገ የመጣው በጣም ቅርብ ጊዜ ነው።